ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ተበልቶ የማይጠገብ ውስጡ ልስልስ ብሎ ከላይ ደረቅ ያለ የድንሽ ጥብስ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለድንሽ ጥብሱ አራት ድንቾችን አዘጋጅቻለሁ። ልጬ ሳሳ አድርጌ ከትፌና ለቅለቅ አድርጌ ቀቅያ በስለዋለሁ። ለድንቹ መቀቀያ ውሃ ጥጃ አዘጋጅቻለሁ። አንድ ሻይ ማንኪያ ጨው አድርጌ ድንቾቹን አስገብቼ ለ20 ደቂቃ በስላቸዋለሁ። ድንቾቹን ለ20 ደቂቃ አብስያቸዋለሁ። ባጠብኩበት ማጥለያ አጥልዬ ትንሽ አቀዘቅዘዋለሁ። ድንቾቹ ሙክክ ብለው ነው የበሰሉት። ድንቾቹን ጎርጎድ ያለ ሳህን ውስጥ አድርጌ በሹካ ዳመጣቸዋለሁ። በድንች መጨፍለቂያም ጨፍለቅ ጨፍለቅ ማድረግ እንችላለን። ሙክክ ስላለ ብዙም አያስቸግረንም። ድንቹን ስቀቅል ጨው ጨምሬ ነው የቀቀልኩትና እዚህ ጋር ጨው እንዳይበዛበት ቀምሼ ትንሽዬ ጨው ጨምራለሁ። ግማሽ የሻይ ማንኪያ የሚሆን ቁንዶ በርበሬ፣ ትንሽ እንዲያቃጥልም ትንሽዬ በርበሬ አደርጋለሁ። 2 የሾርባ ማንኪያ ኮርን ስታርች እና 1 የሾርባ ማንኪያ ኦል ፐርፐስ ዱቄት አድርጌ አንድ ላይ ያደባለሁ። ኳጎካቸዋለሁ። ድንቹን በዚህ መልኩ ዱቄት ሳላበዛ አብኩቻ አዘጋጅቻለሁ። ለሁለት ከፍዬና ቅርጽ ለመስጠት እንዲመቸኝ አስተካክዬ ትንሽ እስኪ ቀዘቅዝ ወይም ጠንከር እስኪል ስለቀቀልኩት ላላ ያለ ሊጥ ነው የሆነው። ጠንከር እስኪል ለ20 ደቂቃ የሚሆን ፍሪጅ አስቀምጣለሁ። ድንቹን ለምጠብስበት ድስት ውስጥ ዘይት አድርጌ እሳቱ መካከለኛ አድርጌ ጥጃዋለሁ። ፍሪጅ ያስገባሁት ሊጣውጣና ቅርጹ እንዳይበላሽብኝ ላስቲኩን በመቀስ ቆርጬ መክተፊያው ላይ አደርግና ለመጥበስ ድንች አስመስዬ በቁመቱ ከትፌ አዘጋጅቻለሁ። ዘይቱ ግሏል። ቆራርጭ አዘጋጀዋቸውን ድንቹን ሊጣ አድርጌ ጠብሳቸዋለሁ። የድንች ጥብሱ የሚያምር ጥብስ ነው የሆነው። ከላይ ኮርን ስታርቹ ደረቅ አርጎታል። እያወጣው ፔፐር ታውል ላይ ነው ማደርገው የቀረው ዘይት እንዲወጣ። 2ኛውንም ሊጥ ከፍሪጅ አውጥቼ መክተፊያ ላይ አድርጌዋለሁ። አነስ አነስ አድርጌ ቆራርጬና በሹካ ቅርጽ ሰጥቼ አዘጋጀዋለሁ። የድንቹ ሊጥ ቀጠን ያለ ስለሆነ ከመክተፊያው ጋር እየተጣበቀ ነው። ለመጥበስ ሳነሳው እንዲመቸኝ መክተፊያው ላይ ዘይት አድርጌ ሊጦቹን ዘይቱ ላይ ያደረኩ በሹካ ቅርጽ እየሰጠው አዘጋጃቸዋለሁ።
የድንቹን ሊጥ በዚህ መልኩ አዘጋጀቸዋለሁ። ወደ መጥበሱ ሄዳለሁ። የመጀመሪያው ድንች በጠበስኩበት ዘይት ነው መጠብሰው። ድንቾቹን አንድ ባንድ ያስከባው ጠብሳቸዋለሁ። ድንቾቹን ቆንጆ አድርጌ ጠብሻቸዋለሁ። ያወጣው ፔፐር ታውል አድርጋቸዋለሁ። በጣም ቆንጆ ለዩ የሆነ ድንች ጥብስ አሰራር ነው። ሰርታችሁ ሞክሩት። ለልጆች መክሰስ በካቻፕ በጣም ቆንጆ ነው። እኔ በሃት ሶስ ሞክሬያለሁ። ለዩ ነው። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።